ሰላም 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 በያላችሁበት ውድ የአዳራ ቲዩብ ቤተሰቦች፣ እንደተለመደው ዛሬም አዲስ ቪዲዮ ይዘን መጥተናል። ዛሬ የማሳያችሁ ፕላይ ስቶር አፕ ስቶር የሚባለው እንዴት አድርገን ኮምፒውተር ላይ ዳውንሎድ አድርገን ኢንስቶል አድርገን መጠቀም እንደምንችል አሳያችኋለሁ ማለት ነው። ዛሬ የማሳያችሁ ቀለል ያለች ሜትድ ነች። በክሮም ተጠቅመን እንዴት አድርገን ፕላይ ስቶርን ላፕቶፓችን ላይ ወይም ደግሞ ኮምፒውተራችን ላይ ዳውንሎድ ማድረግ እንደምንችል እናያለን ማለት ነው። በቀጣይ ቪዲዮ በዚህ ለየት ባለ ሌላ አፕሊኬሽን በማውረድ ያን አፕሊኬሽን መሰረት አድርገን ወይም ደግሞ ሶፍትዌር መሰረት አድርገን እነዚህ የአንድሮይድ ወይም ደግሞ አፕሊኬሽኖችን በቀላሉ እንዴት ማግኘት እንደምንችል ይዘን እንመጣለን ማለት ነው። ለዛሬ ይህን እንደምታዩት ይህን ጉግል ፕላይ እንዴት ማውረድ እንደምንችል እናያለን ማለት ነው። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሱ፣ ሸር ላይክ በማድረግ ሌሎች ማጋራቱም እንደዚሁ እንዳይዘነጉ። ሀሳብ አስተያየት ካላችሁ ደግሞ በኮሜንት ቦክስ ውስጥ ኮሜንት ማለት ትችላላችሁ። የቴሌግራም ቻናል አለን፣ እንዲሁም ደግሞ የፌስቡክ ፔጅ አለን። አብሬ አታች ስለማድረግላችሁ እዚያ ጋር የምትፈልጉትን ነገር አታች ማድረግ ትችላላችሁ ማለት ነው። አሁን ወደ ጉዳያችን እንገባለን። በመጀመሪያ ደረጃ ክሮም እንከፍታለን። ክሮም ከከፈትን በኋላ እዚህ ከላይ ሰርች ማድረጊያ ቦታ ላይ ፕላይ ስቶር ብለን እንጽፋለን ማለት ነው። ፕላይ ስቶር ብለን እንጽፍና ሰርች እናደርጋለን ማለት ነው። እንደምታዩት ስክሪናችን ላይ እዚህ ኮምፒውተሩ ላይ ማለት ነው ፕላይ ስቶር ብለን ሰርች ስናደርግ ብዙ አማራጮች ይመጡልናል። እንደምታዩት እዚህ መጀመሪያ ላይ ጉግል ፕላይ ይላል። ይህ ጉግል ፕላይ የሚለውን ክሊክ እናደርጋለን ማለት ነው። ጉግል ፕላይ የሚለውን ክሊክ እናደርጋለን ማለት ነው። ጉግል ፕላይ የሚለውን ክሊክ ስናደርግ እንደምታዩት የተለያዩ የስልኮቻችን አፕሊኬሽን ይመጣሉ። ለአንድሮይድ የምንጠቀምባቸው ቴሌግራም፣ ቲክቶክ፣ ፌስቡክ፣ ኢንስታግራም፣ ዋትሳፕ፣ ዜንደር እያንዳንዱ አፕሊኬሽን ይመጣል። ጌም አፕሊኬሽን የተለያዩ ነገሮች ይመጣሉ ማለት ነው። አሁን እዚህ ጋር ነው ትልቁ ስራ የምንሰራው ማለት ነው። እንደምታዩት አሁን የከፈትኩት ክሮም ነው። ከክሮም በላይ እዚህ ጋር ስንሄድ ክሮም ከላይ ስንሄድ ይችን ለማሳየት ያክል እዚህ ከላይ እንደምታዩት ሶስት ነጠብጣቦች አሉ። እዚህ ቀይ መስመር ከሰመርኩበት ሶስት ነጠብጣቦች አሉ። እነሱን ሶስት ነጠብጣቦች ስንነካቸው የክሮም ኒው ታብ፣ ኒው ዊንዶ፣ ኒው ኢንኮግኒቶ ዊንዶ እያለ ብዙ ነገር ይዘረዝራል። ወደ ታች ወረድ ስትሉ እዚህ ጋር ሞር ቱልስ ይላል። ሞር ቱል የሚለውን ክሊክ ስታደርጉት ሌላ ድሮፕ ዳውን ዊንዶ ይሰጠናል ማለት ነው። ሴቭ ፔጃስ፣ ክሬት ሾርት ከት፣ ኒው ዊንዶ ይላል። አሁን እዚህ ጋር እናንተ ሞር ቱል ብላችሁ ክሬት ሾርት ከት ትሉታላችሁ ማለት ነው። ክሬት ሾርት ከት ስትሉት ክሬት ሾርት ከት አንድሮይድ አፕ ኦን ጉግል ፕላይ ይላል። እንደምታዩት ከታች ይች ቦክስ ነገር አለች። ቦክስ ነገሯን ቲክ እናደርግለታለን። ይች ቦክሷን ቲክ እናደርግለትና ቲክ ካደረግንለት በኋላ ክሬት ስንለው በቀጥታ ክሬት ያደርግልናል ማለት ነው። ክሬት ስንለው እንደምታዩት እዚህ ጋ እኔ እንደፈጠርኩት ክሬት ስትሉት ክሬት ያደርግላችሁ ማለት ነው። ምንድን አንድሮይድ አፕ ኦን ጉግል ፕላይ የሚባለውም ክሬት ያደርግልናል ማለት ነው። በዚህ መልኩ ክሬት ካደረገልን በኋላ ምን ማለት መቻል አለብን? ያው እንደተለመደው እንደ ስልኮቻችን ክሬት አልኩት። ክሬት ስለው ቀጥታ ምን ይፈጥርልናል? ሾርት ከት ይፈጥርልኛል። ምን ላይ? ኮምፒውተር ላይ ማለት ነው። እንደምታዩት ሾርት ከት ፈጥሮ ዊንዶውን ከፍቶልኛል ማለት ነው። የፈለግነውን አፕሊኬሽን እዚህ ጋር ማውረድ እንችላለን። ስልካችን ላይ መጠቀም የምንችለው ኮምፒውተራችን ላይ እንድንጠቀም ይፈቅድልናል ማለት ነው። ስለዚህ
ለምሳሌ አሁን ቴሌግራም ማውረድ ብፈልግ ቴሌግራም ለማውረድ በመጀመሪያ ምን ክሬት ማድረግ መቻል አለብኝ? አካውንት ክሬት ማድረግ መቻል አለብኝ። ስለዚህ ከላይ እንደምታዩት እዚህ ጋር ምን ይላል? ሳይን ኢን ይላል። እዚህ ጋር ሳይን ኢን ማለት መቻል አለብን ማለት ነው። ሳይን ኢን ማለት መቻል አለብን ማለት ነው። እንደምታዩት ኢሜል አካውንት አስገቡ ይላል። እዚህ ጋር ኢሜል አካውንት እናስገባለታለን ማለት ነው። ከዚያ ቀጣይ እንለዋለን ወይም ደግሞ በእንግሊዝኛ ከሆነ ኔክስት ይልናል ማለት ነው። እንደምታዩት የይለፍ ቃል አስገባ ይላል። የይለፍ ቃል አስገባ ይላል። የይለፍ ቃል ታስገቡትለታላችሁ ማለት ነው። የኢሜላችሁን የይለፍ ቃል ታስገቡለት እና ከዚያ ቀጣይ ትሉታላችሁ ወይም ደግሞ ኔክስት በእንግሊዝኛ ካረጋችሁት ኔክስት ትሉታላችሁ ማለት ነው። ኢሜል አስገባን። ከዚያ በኋላ የይለፍ ቃል እናስገባን። የይለፍ ቃል ካስገባን በኋላ ኖርማል እንደ ስልካችን ላይ ፕላይ ስቶር እንደምንጠቀመው ይሆናል ማለት ነው። እዚህ ጋር የይለፍ ቃል እናስገባለታለን። የይለፍ ቃል ካስገባንለት በኋላ ቀጥታ ወደ ምን ይወስደናል? አፕሊኬሽኖች ወዳሉበት ቦታ ይወስደናል ማለት ነው። ልክ እንደዚሁ አፕሊኬሽኖች ወዳሉበት ቦታ ይወስደናል። ከዚህ ጋር የሚፈልገውን የአንድሮይድ አፕሊኬሽኖችን አውርደን መጠቀም እንችላለን ማለት ነው። የሚፈልገው ጌም ካለን ጌም፣ ኖርማል ሶሻል ሚዲያ የምንጠቀምባቸውን አፕሊኬሽኖች ካለ እያንዳንዱን ነገር ማግኘት እንችላለን ማለት ነው። ስለዚህ በዚህ መልኩ ፕላይ ስቶርን ኮምፒውተራችን ላይ አክቲቭ ማድረግ እንችላለን ማለት ነው። ቪዲዮ እንደወደዳችሁት ባለሙሉ ተስፋ ነኝ። ለዛሬ ይዤላችሁ የመጣሁት ይህንን ነው። በቀጣይ ግን ይህንኑ ፕላይ ስቶር በሌላ ሜትር ደግሞ ለክሮም ለማትጠቀሙ ልጆች በሌላ ሜትር እንዴት አድርገን አውርደን መጠቀም እንደምንችል ይዤላችሁ እመጣለሁ ማለት ነው። ለጊዜው ግን ጨርሻለሁ። በያላችሁበት ሰላማችሁ ብዛ። ባይ ባይ።